التاول. نباته بسم الله وولد ومنفس قدوس أهدو أملاك آمين. أبو منقصات كاهنات داقونات يتودداتيو زيابيرن يمسودو زيابيرن يودداتيو معي برمي منان كاروكم كاكربم بزي بسا قدس أولات يتسبسباتيو وغنو تشاچين بمولو اندمنو علاچيو اندي ديكم عاشو حال اندي اندمنو علاچيو اندمنو علاچيو اندمنا مشاچيو شرنتو يباري جنزوي هنا لول عملاكاچين زيابير يامتات جيتا يزمنات جيتا عمتون تطبقو اسكازي ساعة سلاة الرسن كبر مسكيانا يقباو كامنا لزندرو عبقتون بزي بتاكدسو عدبابا ياكو من يهن ننبال اندقنا برميا چلاي يچنگي زيج عمرو لن بالون اندنا كبر يفقد زيائر مسكيانا يقباو مكنياتوم عمنا نياغار نورو زندرو نياغار يللوانو عمنا دستان برا زندرو بهاجرو لاي راسو حزن دينا برا الناس تاوس هاله فزاو اللو عالفن إني أرجمو زاري هن بالن دينا كبر زيابير سيفك ديلن لك زيابير مسات أو واقع من دينو زيابير مسجد نوستي زيابير نامسجد نوتنجداو جاچورن ديا ماچوك أسار جاچوس كيندا جرا ديغاموت او ايه ليليت يمسغانا ليليت نو ايه ليليت سونا ملائكه عند لا يزمروبت نو ايه ليليت تطالتو 5500 زمن يتلاعيوت سونا اغزابير سماينا مدر عند هونوبت نو ይህ ሌሊት ለ5500 ዘመን ተቋርጦ የነበረው የመላእክትና የሰው ዝማሬ እንደገና የቀጠለበት ሌሊት ነው። እንግዲህ ነገርን ከስሩ ውሃን ከጥሩ እንዲሉ የዛሬውን በዓል በጽሞና እንድታደምጡን ክርስቶስን ወደዚህ ዓለም ያመጣው ምንድን ነው? ለምንስ ወደዚህ መጣ? ለምንስ መወለድ አስፈለገው? ለምንስ ደግሞ ይሄን ሁሉ ለሰው ልጅ ለሰው ልጅ ፍቅር ይሄን ሁሉ ማድረግ አስፈልገው? ይሄስ የሆነው እንደንግዳ ደራሽ እንደውሃ ፈሳሽ ድንገት የሆነ ነው ወይስ በትንቢተ ነቢያት የተነገረ ነው? ይሄ እንግዲህ እንደምታውቁት ከመጀመሪያው ጀምሮ ለአዳም የተሰጠ ተስፋ ነው። እግዚአብሔር ፍጥረታትን ሲፈጥር ወደ 22 ስነ ፍጥረት ፈጥሯል። ከ22ቱ ስነ ፍጥረት መካከል ደግሞ ከሁሉ አልቆ አክብሮ አግኖ የፈጠረው የሰው ልጅ ነው። የሰው ልጅ ደግሞ ሲፈጥረው ሌላውን በሙሉ ይሁን ይያለ ነው የፈጠረው። ማታ ይሁን ጧት ይሁን አንድ ቀን ይያለ እንዲህ አድርጎ ነው የፈጠረው ሌላውን። የሰው ልጅ ግን እግዚአብሔር ሲፈጥረው ወገብሮ እግዚአብሔር ለአዳም መሬተ ምድር ወነፋው ተገጹ መንፈሰ ህይወት እግዚአብሔር አዳ እግዚአብሔር አምላክ አዳምን ከመሬት አፈር አበጀው ነው የሚለው። አበጃጀው አሳመረው። አዳም ማለት ያማረ የበጀ ቀይ አፈር ማለት ነው። አዳም ማለት ያማረ የበጀ አፈር ማለት ነው። አዳምን ሲፈጥረው እንግዲህ እንደሌላው ሳይሆን ባራያው በመልኩ እሱን አስመስሎ ነው እግዚአብሔር የፈጠረው አዳምን። ሲፈጥረው ደግሞ ኢየሩሳሌም ሰማያዊትን አራተኛውን ሰማይ ያስረከበው ለአዳም ነው።
ሳጥናኤል በነበረበት ክብሩን ያጣው የወደቀው መልአክ በነበረበት በዚህ ቦታ የነበረው ሲወርቅ በቦታው የተተካ አዳም ነው ከፍጥረታት ሁሉ እንደ ሰው ልጅ ክብሩ የተፈጠረ የለም ሲፈጠርም ያማረ የበጀ ፍጥረቱን ሆነ የተፈጠረው በዘፍጥረት ምዕራፍ 1 ቁጥር 26 ላይ ስታነቡ ስላሴ ሰውን እንደ መልካችን እንፍጠራሉ ይላል እንደ መልካችን እንደ ምሳሌያችን እንደኛ አድርገን እንፍጠር አሉ ይህንንም ብሎ አልቀረም አዳምን ከመሬት አፈር አበጀው የተፈጠረውም እዚህ ምድር ነው መሬቱም ይሄ ነው አፈሩም ጭቃውም የተለወሰው እዚቹ ምድር ከተቀደሰችው መሬት ላይ ነው አዳም አዳምን እንዲህ አድርጎ አበጃጀና ፈጠረው ፈጥሮት አዳም ብቻውን ነበር አዳም ብቻውን ሆኖ ሳለ ሌሎቹ ግን የተፈጠሩት እንስሳቱ አራዊቱ ተባይትና አንስት የሆኑ ተፈጥረው ስለነበር አዳም እኔ ብቻዬን የተፈጠርሁ ምንድነኝ ይያለ ያስብ ነበር ነገር ግን እግዚአብሔርም አዋቂ ስለሆነ ማንም ሳይጠይቀው የሚያደርግ አምላክ ስለሆነ አዳም ብቻውን ይሆን ዘንድ መልካም አይደለም ማለትና አዳም በተፈጠረበት ሌላኛው ጊዜ ሔዋንን ከአዳም ጎን ፈጠራት እንዴት አርጎ በመድር ላይ የመጀመሪያውን ሰመመን ወይንም የንቅልፍ መርፌ የሰጠ እግዚአብሔር ነው ሳይንስ ከየትም አላመጣው ከመጽሐፍ ቅዱስ ከሃይማኖታዊ ትውፊት ወስደው ነው ሁሉ ነገር የተሰራው መድኃኒት ቢሰሩ እግዚአብሔር ለሄኖክ 1000 መድኃኒት 500ውን ከማርና ከቅቤ ታገኘዋለህ 500ውን ከእጽዋት እና ከተለያየ ነገር ታገኘዋለህ ብሎ ለሄኖክ ነው የነገረው እግዚአብሔር ዛሬ ሁሉ መድኃኒት ቢሰራ ሳይንስ እንዲሁ ያመጣው የለም ከተፈጠረው ላይ ግኝት ነው ያስገኘው ሳይንስ ስለዚህ እግዚአብሔር አዳምን ረዳትም ምትሆነው ሊፈጥርለት ሲያስብ በአዳም ላይ ፈጽሞም ሳይተኛ ፈጽሞም ሳይነቃ በሰመመን ላይ ሳለ ከጎኑ ላይ አንዲት አጥንት ወስዶ ያችን በስጋ ዘክቶ አጥንት ወሰደባትን ቦታ በስጋ ዘክቶ የአስራ አምስት ዓመት ቆንጆ አድርጎ ሔዋንን ፈጥሮ ከጎኑ አስተኛት አዳም ከንቅልፉ ነቃ ሰመመኑ ለቀቀው ሲነቃ የአስራ አምስት ዓመት ቆንጆ የተዋበች መልከ መልካም ውብ የሆነች ሴት ከጎኑ ተኝታለች ምን አለ አዳም ይቺ ስጋ ከስጋዬ ናት አለ ይቺ ስጋ ከስጋዬ ናት አጥንቷም ከአጥንቴ ነው ከወንድ ተገኝታለችና ሴት ትባል አለ ስሟንም ሔዋን ብሎ ሰየማት ሔዋን ማለት የሕያዋን ሁሉ ፍጥረት እናት ማለት ነው አዎ ስሟንም ሔዋን ብሎ አወጣላት ከይዋላ እንግዲህ አዳምና ሔዋን ሳይደቁ ሳይወጡ ሳይወርዱ በገነት መካከል እየተመነሸነሹ የገነትን ጣዕምና ለዛ ማዛዋን ያሸተቱ መውጣት መወረር ሳይኖር ያንን ሁሉ በገነት ያለውን ከሰማይ በታች ከእግዚአብሔር ቀጥሎ ሁሉን እንዲገዛ ሁሉን እንዲነዳ ሁሉ ተፈቅዶለታል ነገር ግን እግዚአብሔር ምን አለ ነገር ግን እግዚአብሔር አዳምን አንድ ትእዛዝ አዘዘ ወገኖች እንደማመጥ በደም የውድቀታችን መነሻ ይሄ ነው የዛሬው ሁሉ የኃጢያቱ ጥየት ይሄ ነው ሰው ሲፈጠር እንድኩን አይደለም የተፈጠረው ሰው ሲፈጠር ያለ ተንኮል ነው የተፈጠረው እግዚአብሔር የፈጠረው ሁሉ ፍጥረት መልካም እንደሆነ አየ ይላል ዘፍጥረት 2 ላይ እግዚአብሔር
የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ነው የሚለው ከፈጠረው ፍጥረት መልካም ያልሆነ የለም መልካምም ያላደረግነው መጥፎ እንደሆነ ያደረግነው እኛው ራሳችን ነን እንጂ እግዚአብሔር ሁሉን አሳምሮ ነው የፈጠረ ስለዚህ እግዚአብሔር ለአዳም ሁሉን ከሰጠው በኋላ በገነት መካከል ሶስት እጽዋት በቅለው ነበር አንደኛው እጸ በለስ ናት ሁለተኛው በምግብነት እንዲመገበው የተሰጠው ነው ሶስተኛው ብላም አትብላም የተባለ እጸ ህይወት ነው አዳምን እግዚአብሔር በሱና በእግዚአብሔር መካከል ህግ አስቀመጠበት ህጉ ምንድነው ይቺን እጸ በለስ እንዳትበላ ይቺን በበላህ ቀን የሞት ሞት ትሞታለህ እንዳትበላ አለው አንዳንድ ዛሬ ዘመናውያኑ ሊቃውንት ወይም ደግሞ ኢቲስቶቹ ሃይማኖት የለሾቹ እግዚአብሔር ሎቱ ስፋ ጨካኝ ነው መጀመሪያውኑ አዳም እንደሚስት ያወቀ ለምንድን ነው እጸ በለስን የፈጠረለት እጸ በለሱን ባይፈጥረው ኑሮ አዳም አይሳሳትም ነበር አዳምም ለሞት አይዳረግም ነበር አዳም እንዲሞት የሆነው እግዚአብሔር ያወቀ ነው የሚሉ ሰዎች አሉ እግዚአብሔር ግለሰው ሙሉ ቀሰጥቶ ነው የፈጠረው ነፃ ፈቃዱን ተጠቅሞ ነው ዛሬ እናንተ ጥፋት ስታጠፉ ነፃ ፈቃዳችሁን ተጠቅማችሁ ነው ኃጢአቱ እንደሆነ ታውቃላችሁ ጽድቀቱ እንደሆነ ታውቃላችሁ ህሊናችሁ ራሱ ሸርፋችሁ ስታጎርሱ ቀዳችሁ ስታለብሱ የህሊና እርካታ አላችሁ መጥፎ ስታደርጉ ደስ የማያሰኝ ነገር ስታረጉ ደግሞ ህሊና ወቀሳ አለባችሁ አዳም የተፈጠረው ከነሙሉ ነፃነቱ ከነሙሉ ሐሳቡ ከነሙሉ አዋቂነቱ ነው አዳም የተፈጠረው ስለዚህ ምን አለው እግዚአብሔር አዳምን ከእጸ በለሷ ወይንም ከበለሲቱ እንዳትበላ ከበላስ የሞት ሞትን ትሞታለህ አለው አዳም ለሰባት ዓመታት ህጉን ጠብቆ ኑሯል አዳም በጸጋ እግዚአብሔር በረድኤተ እግዚአብሔር ተከልሎ ነው ይኖር የነበረው አንድም የሚጎለው ነገር አልነበረም አዳም የዚህን ሁሉ አራዊት እንስሳት ድምጽ ያውቀ ነበር ቋንቋቸውን ሁሉ ይረዳ ነበር እያንዳንዱንም ስም ያወጣላቸው አዳም ነው ሁሉም እግሩ በታይ እየወደቁ ይንከባለሉለት ነበር ይገዙለት ነበር ዛሬ እኛን የሚያስፈራን ግሩማን ግሩማን የሆኑት አራዊትና እንስሳ በአዳም ፊት ኢምን ተነበሩ ሰው ከውድቀት በኋላ ነው ፈሪ የሆነው ስለዚህ አዳም 7 ዓመት ኖረ ሔዋንም 7 ዓመት ስትኖር እጸ በለሱን ሲያዩት አንድ ቀን እንኳን አስጎምጅቷቸው ለመብላት አስበው አያውቁም ነበር አባቶቻችን የብሉይ ኪዳን መተርጉማን እንደሚናገሩት ከምድር ፍጥረታት ሁሉ እንደባብ ያለ መልከ መልከኛና ተንኮለኛ አልነበረም ተብሏል እነተም አሁንም ስታዩት ለባብ የሰጠው መልክ ለማንም የተሰጠው የለም አሁን አያርገውና እሱን አያሳየንና እንጂ አዎ ከምድር አራዊት ሁሉ ተንኮለኛ ነበር ይለዋል እንደገና መተርጉማን እንደተናገሩት እንደ ግመል ግልገል ወሳብሬ አራት እግር ነበር አግትግ እባብ ከአዳምና ከሔዋን ጋር በቋንቋ ስለሚግባቡ አንድ ቀን ሰይጣን እባብን አገኛት ወዴት ትሄጃለሽ ሲላት ወደ ገነት በእንግዳስ ከዚህ እናቀበቱን እኔ ልሸኝሽ ልዘርሽ አንቺ ደግሞ ከዛ ከሜዳው ላይ ታዝልኛለሽ አላት እንዴ አንተ መልከ መልከኛ አንቺ መልከ መልከኛ እኔ መልከ መልከኛ አንተ መልከ ጥፉ እንዴት አድርጌ አንተ ጋራ ወደዛ ገባለሁ እንደገናም ደግሞ ጌታ ያዳም ይነን አይፈቅድም አለችው ችግር የለውም ያንቺ መልክም ይታወቅ በእኔ መልከ ጥፉነት ነው ስለዚህ እንዲያገቱን ሊያወለኔ ላውጣሽና ከሜዳው አንቺ ደግሞ ታዝልኛለሽ አላት
شبلو تنگاگرو کوت وحالا بابن کلاوالای دیابلو سیو وحادات بسو نتو استقلتو گبتو وده گنت گبا وده گنت گبتو عدامن مجمعی بباباد رو من دین نالو نگوسا سمای ومدر عدام سلام لانته هون آلو عدامی سمای نمدر نگوسا نو عید اللب نگوسا سمای ومدر عدام سلام لانته هون سیلو عدام انیه یه سمای یه مدر نگوسا عید اللهو یه سمای یه مدر نگوسا اگزیابی هر نولو مرس ستو اندیال ساتن لطاوه کن خیوالا وده هیوان هیده یه سمای یه مدر نگست هیوان اندی منوال شالا هیوان گن فگه گبلاتا قبلا چوهن سلام تا اسواگن یه سمای یه مدر نگست نبرا چی عید اللہ چی خیوالا تیجا تیجا هیوان اندی تو ناچو تنوران لاچو علچات امتن ناگرو بابنات آن ناگاریو بسوالا یه تصورو دیابلو اسنو Aun Mister Maut aja merah caya tu lemah gebaso Mister Mangger tergabung dalhona bazugra menggaruniut lemah hunso lemah kuatroso uang fitrahona so Mister Maggarat indegana ab mabzatno hewan menager lemah gebat Xavier Naswa Adam Xavier saya mewakut Mister lebar lebar lai lepas so warau seitan negara cat. من على شوق زيابير، إني تستنور على شو سترات زيابيرني مهال جتا، جنتني مهال بوتا إذن من أتن من تفطلك، من عززات شو، كل تفطر لنا ليشن سبلاس بتشان ديات ولو بلونا على شو، ها، يهنو كون ديات ولو على شو، السبب متولو جزيا هنا شو سلام مقلت النا يسمع يمدر جيش سلام متوانو رو. Allah, saya tak. Kehwala hewan sebab tamat bagaimana semua andi kanungku andi apel feria emut masal nabaraci sebaloswa. Gomji tak tahu ke masa itu atau tak tahu ke mai tahu tak tahu ke bazarya ulat gin belum puasa itu ansel gempal bayi bayi alat na amarat asingnya. Indah betulu. Ainah cuci gelatan injak zahir tuan Allah cuci selat awalnya cua daun usah balasun hidup pertama taj. Bayang cuci gemacun naladam secu alat. Hewan sabalasun gemetacun naladam setacu. Adam si gemtau. Wadaun usah gag zahir kalacu lay tuh jadi tegap apa. Zaman fitia soli car kalda baru moga macam. Apa tu cacing dia milut kat entuh karena beranakal ia tafracin misalnya kerana tafrunoi balal. Ia malas untuk cacing dia tafracin biar dia bercukur dia sahaya beranak ber. Ia berhalus cacing dia ber. Adam hewan rekaman dua na cakap ber. Hewan Adam rekaman mohon na tahu kau ber. Ber dia tak jahir basa gak jahir tak kalau lawin warun ber. حافظ جایر تو آهاد واچه این ورنه بر بازیک انجین از اول اسون سی بالوت خلاصون از گاچه اسی گفف آدم ارکانون مهونون هوانا یه چو هوان ارکانون مهونون آدم اوکه که والا وریت شاگب وای چو یه سر رکاسو سلامی دو هجیافر رساسو سلامی دو زاره نیاسن ناتافا سو نتاشیم برگی برگی جلالیه گدلا سو زاره بیه و تو گرایان نو نمی مسلو سلامی لو مایا چون هجی سلام لفظ اول گیه سلامی لو سماه اوی هجی نو به مدر لایه تسر راو سرعت سماه تسر آب مدر راو یه سماه اوی هجی بیکبر نروزاری فردیت ترف سرانو سماه اوی هجی بیکبر نروزاری پولیس را ترف سرانو گاز کبار می‌بال فردی بهت می‌بال وحی بهت می‌بال این وارم نبر سعی جایرن کبیت بکن رو اگر جایرن سلام رسانو یه اون لوگیه تا چانو دوست پاولوس که کبیت ای کن فکی چانه یا ناله هاتی از کال سر راه گیر که کبیت این نیبلو یا تو تفاوت کال تفنگ که کبیت اینن تفاوت کال تفنگ گن هکی چانه نه آدم نهیوان هکیت آن آشنی آتوم رو تبلو آل است اما لسویت اسر راول هکی نو. بگذاریم نه بسوي مکاکل
بفطورنا بفطاري مكاكل بجيجنا بتجيج بجيجنا بتجيج مكاكل يتقمة هجنو أصابلسو يلا بيبلو تعملاكم يونونو عيدلم يمي أفرسو نجر نورو عيدلم يهن اندي عطادر قلنا أنت ببيتسو وچاتو يبيتسو هجال لجوة چند عينكو متعززو تالة اندزا እግዚአብሔር በአዳም በሔዋን በልጆቹ መካከል ያኖረው ህግ ነው የፍጡርና የፈጣሪ ህግ ናት ጸበለሷ ሱን ሰለበሉ ጸጋቸው ሲገፈፍ ወደ ጫካ ገቡ የበለስ ቅጠል እየሰፉ አገለደሙ ሰውነታቸው ነርቃናቸው ለመሸፈን በሰርክ እግዚአብሔር መጣ ይላል ሰርክ ማለት 11 ሰዓት ነው ወደ ማታ አዳም አዳም አለ እግዚአብሔር ግሩም በሆነ መለኮታዊ ድምጹ እነሆኝ አለ የት ነህ አለ እዚህ ጫካ ውስጥ ነኝ አለ ምን ታረጋለህ አለ እርቃኔን ስለሆንኩ አለ እርቃንክም መሆንክም አንነገረህ አለ ራቆትህም መሆንክም እርቃንክም መሆንክም አንነገረህ أتبلا ألكم بلا أنديالو أو بلا أهلمن هوانا سفت التنيالة هوانا ساتة جنية انجري سو مكني أتما دردر يجمرو كذينو مي جمرو أهوني نعمكو ما نعرق إصوانا إصوانا إصوانو نعرق لهم إصوانا إصوانو إهما تقواكم كذينو مي جمرو أيا چون لمن بلا سيلو هوانا ساتة جنية هوان لمن بلا اشتبالج أروي مدر أسفت أتني عليك يمدر أروي أباب أساتين عليك أباب التطيقة إغزيابير فتاهي برد كوناني بسرق نو إغزيابير فردو أرلو يلو إغزيابير يسو في تايتو يميادي الأملاك عيد اللم بالس أقاون سلا بالس أقنتو عيرار رالتن دهاونم سلا دهنتو عيب አይገመገምለትም እንደ የጥፋታችን ዋጋ የሚከፍል ፍርድ ሰጭ አምላክ አዳም ባንተ የተነሳ መሬት የተረገመች ትሁን እሾህና ሜኬ ላይ ይቀልባት ወጣ ወርደህ ነደህ በርደህ ጥረህ ግረህ በላብህ በወዝህ ብላ አፈርነህ ወደ አፈር ትመለሳለህ እነሆ እንግዲህ ሞት ማለት ሞት የተጀመረው በዚህ ጊዜ ነው አየኸው ሞት ማለት ይሄ ነው ሞት የሥጋው ማረፍ አይደለም ከእግዚአብሔር ክብር መለየት ነው እናኛ ያንዳንዳችን የምንፈራው ነፍስ ከሥጋችን መለየቱን ነው ይሄማ ምንም አይደለም ጊዜያዊ ነው ማይደር ነው ይሄኮ የለበስነው ሰውነት ጭቃ ነው ማይደር ነው አውልቃ ነፍስ ጥላው ትሄዳለች እሱ ከተጋደመ በኋላ አያውቅም موت مالك كإغزيابير مليت نو موت مالك إغزيابير ساوق وموت نو كإغزيابير تلييتو مهر نو موت مالك عدام يموتو كإغزيابير مليت نو موت عدام انديرو منفاس كدوسي وغاريو عالندسي وانا ياشوت نا ባንተ የተነሳ መሬት ሾህና አሜኬ ላይ ይቀልባታል ሾህ አልነበረም ከዛ በፊት ጉጣ ጉጣ አልነበረም ከዛ በፊት መውጣት መውረድ አልነበረም ከዛ በፊት እንቅፋት መመታት መድከም አልነበረም ከዛ በፊት በአዳም የተነሳ ይርግማን መጣ ዘወር አለና ሔዋን አላት አዎ እጽቱን እንዳደማሻት በለሲቱን እንዳደማሻት አንቺንም በየወሩ ደም ይፍሰስሽ አው ደም ይፍሰስሽ ባንቺና እባብን ደግሞ መልሶ ማለት ነው እባብን ደግሞ እግርሽ ወደ ሆድሽ ይግባ እየተሽመለመልሽ ሂጂ የሰው ልጅ ረገጠውን አዋራ እየላሽ ኑሪ ባንቺና በሴቲቱ በዘርሽና በዘሯ መካከል ጠላትነትን አረጋለሁ አንቺ የሰው ልጅ ሰኮና እየነከሽ ኑሪ
የሰው ልጅ ደግሞ የሴቲቱ ልጅ ደግሞ አናት አናትሽን ይቀጥቅጡሽ ያው እንግዲህ እርግማን እስካሁን ድረስ ዓለም አቀፋዊ ነው ዛሬ በቤተ ሙከራ በዚህ በዙ በእንስሳ ማራቢያ ቦታ ካልሆነ በቀር እባባይቱ የማይደነግጥ ሰውነቱን የማይሰቀጥጠው ወይንም ቢችል ድንጋይ የማይወረውር አለበለዚያ ጠብቆ የማይሸሽ ወይም ደግሞ አይቶት ሌሊቱን ሲባንን የማያድር የለም ለምን በሴቲቷና በዘሯ መካከል ለዘላለም ጠላትነት ሆኗል አያችሁት እንዲኮነና ሶስቱ ምርግማን ወረደባቸው አዳምን ከገነት አስወጣው ነው የሚለው ውጣ ውጣ አለው ወደዚህ ከዛ በማዛዋ ብቻ ከሚኖርባ ከገነት ተባሮ የገነት በር በምትገለባበት በኪሩቤል ሰይፍ አስጠበቃት ይላል የኦሪት ዘፍጥረት ምዕራፍ 3 ቁጥር መጨረሻ ላይ ይውት አዳምን አስወጥቶ በምትገለባበት በኪሩቤል ሰይፍ ገነትን አስጠበቃት አዳም ወደዚህ ዓለም ወደቀ የመከራ ቁናውን ለመቅደድ ለመከራ ለሞት ለሐዘን ለችግር በክብር ከሚኖርበት ከገነት ሰማይ ከሚያለው ዙፋኑ ወርዶ ተፈጠፈጠ በኃጢአቱ ምክንያት እንግዲህ ከይዋላ አዳም ማልቀስ ጀመረ አያችሁ ልብ ምን ገዛው ቆይተን አይደለ መጀመሪያ እንጡጥ እንጡጥ ብለን መከራው የሚመከረን በኋላ አይደለ አዳም አሁን ማዘን ጀመረ አንቺ ነሽ ምክንያተ ስህተት አንቺ ነሽ ለመውደቄ ምክንያት አንቺ ነሽ ከእግዚአብሔር ለየሽኝ ከገነት አስባረርሽኝ ክብሬን አስገፈፍሽኝ እያለ ሔዋንን መውቀስ ጀመረ ሁለቱ እንግዲህ ከዛ ወርደው ነው ከዚህ በኋላ መብዛት መባዛት የተጀመረው ከዚህ በኋላ ነው ነፍሰ ገዳይ ልጅ ወለዱት ቃኤል የተባለው ነፍሰ ገዳይ ወንድሙን የሚገል ነፍሰ ገዳይ የወለዱ ከዚህ በኋላ ነው ከዚህ በኋላ ነው በቀለኛ ልጆች ማግኘት የተቻለው ከዚህ በኋላ ነው ሰው እርስ በርሱ መገዳደል የተጀመረው ወገኖች አዳም እንደኛ እርሚያ እንዳይመስላችሁ እኛ እንኳን ችግር የለውም እግዚአብሔር ይመስገን በኃጢአታችን እርሚያችን ሲያጥር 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 ወደ 70 እና 80 ወርደናል አዳም 930 አመት ነው በዚህ ምድር ላይ የመከራ ቁናውን ሲቀደ ኖረው 930 አመት ብዙ ነው አይደል 969 አመት የኖሩ እነማቱ ሳላሉ አዎ እርግጥ እንደው ዛሬ ለኛ የነርም ቢሰጠ ምን እናረገው ይሆን ወገኖች እንደው ምን እናረገው ይሆን ከኃጢአት የቱ ቀረይ ብለን እንዴው ጨርሶ ከምድር ከሰማይ ተጣልተን እናልፍበት እንዴው እንጂ ይሄንን ቢሰጠን ሽምግልናውን እንጠቀምበት ይሆን አረ እንኳን አልሰጠን እንኳን አጠረ በእውነት እንኳን አጠረ ለዚሁ እንኳን ለ70 አመቱ ለ80 አመቱ እንኳን እየተባላንበት ነው ሽማግሌ ሽምግልና ስራ ይሰራ ይያለ ወጣቱ የወጣትነት ስራ አልሰራ ይያለ ማዕከላዊ እርሜ ያለው የማዕከላዊ እርሜነቱን ስራ አልሰራ ብለን ወገኖች የውሉርም የቢሰጠን ማጉር ነበር እንኳን ቀረብን እያጠረ እያጠረ ነው የሄደው የሰውርም እያችሁት አዳም ወደ መሬት ወርዶ ተዘልሎ አልተቀመጠም እያለቀሰ እያዘነ እያነባ ወደ እግዚአብሔር እየጮኸ ያውም ክብር የቀረብኝ ብሎ አይደለም አዳም ሲያለቅስ የነበረው ከእግዚአብሔር ተለየው ብሎ ነው አዎ እኛውን የሆነ ነገር ቢጎልብን ስለጎደለብን ነገር ነው እንጂ እግዚአብሔር ተለይቼ በሰንበት ሳላስቀድስ ቤተ እግዚአብሔር ሳልደርስ ስጋው ደሙ ሳልቀበል ንስሐ ሳልገባ ልሞት ነው ብለን ነው እኛ የምናዝነው አይደለም ልጆቼ ሊበተኑ ነው ወይ ትዳሬ ሊቀር ነው ያፈራሁት ንፍረት የደከምኩት ድካም ብለን ነው የምናሰለው እኛ አዳም ግን ይሄን አይደለም ያለው እግዚአብሔር በመለየቱ ነው ሲያዝን የነበረው እንግዲህ ብለው ብለው ሀተታው ስለማያልቅ እየቀነስኩት ልሄድና አዳም ወደ እግዚአብሔር ሊለምን እህቴ አላት በያንቺም እንግዲህ እዚሁ ነሽ ሱባኤ ያዥ እኔም እዚህ ሱባኤ ይዛለሁ ብለው ሁለቱም
እንደ በረዶ ከሚቆረጥም ቀዝቃዛ ባህር ላይ ገብተው ሱባኤ ያዙ ለስንት ቀን ለ40 ቀን ሁለቱም ሱባኤ ይዘው ወደ ፈጣሪያቸው ሲለምኑ ቆይተው በ35ኛው ቀን ጥንተ ጠላታቸው ሰይጣን በብርሃን መልአክ ተመስሎ መጣ ወደ እነሱ ሰይጣን መለዋወጥ ይችላል ሁሉ መሆን ይችላል አያችሁት የብርሃን መልአክ መስሎ መጣ አዳም አለው እነሆኝ አለ ፈጣሪ ይቅር ብሏል ምሩሃ ናውጣ አለው አይ አንተ ማነህ ቢለው እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው ከእንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም አለ እኔ ምን ቸገረኝ ልከኛ ነህ አንተ ከዚህ ቀደም አትብላ ያለህም በልተህ ሞታ መጣ ዛሬ ደግሞ ውጣ ብሏል ብለህም ቢያል ለላከኝ ነግርልሃለሁ ብሎ አስመስሎ ሄደ ወደ ሔዋን ሂዶ ይህንኑ ነገራት ሔዋን ይህን ሲነግራት ምን ጥቅ ብላ ከባህሩ ወጣ ሱባኤዋን ሳጨርስ አዳምን ሂድ አዳም ለምን አትወጣም እግዚአብሔር እንኳን በ35 ቀን በአምስት ቀን ሲምር የለም ወይ አለችው ሀሳቧ ጥሩ ነበር የእግዚአብሔርን ቸርነት ሀሳቧ ጥሩ ነበር ግን አይደለም አንቺ ሰተይኝ አላት አዳም አንቺ ሴተይኝ አሁን ሴትዮ ሲባል እንደ ውርደት ይመስለና ሴት ማለት እኮ ክቡር ነው የተከበረ ስም ነው አሁን አንዷን እናት ሴትዮ ብላቸው ምን እንደሚሉኝ እግዚአብሔር ያውቀው ሴት ማለት ግን ክቡር ነው የተከበረ ስም ነው የተቀደሰ ስም ነው አንቺ ሴት ተይኝ አላት ከበኋላ እሱ እየመራት እሷ እየተከተለች ስትሄድ አትለያት ብሎት ነበርና አዳምም ምን ጥቅ ብሎ ወጥቶ እሷን ተከትሎ መንገድ ጀመረ እየሄዱ ወዴት ነው የምትወስደን ሲሉት ወደ ገነት አላቸው ሲሄዱ ቆዩና ጎረገነት ሲደርሱ ልውጡ ጣለባቸውና እኔ ማን ነኝ አላቸው መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉት ምን መልአከ ብርሃን ቅዱስ ገብርኤል ነኝ ጥንተ ጠላታችሁ ነኝ እንጂ ብሎ አዳምን ቤትም ያህል ድንጋይ አንስቶ ይህን መሀል የጉልበት አገዳውን ቀንጥሶ ጣለ አዳም ወርቆ ይንከባለል ጀመር ደሙ ፈሰሰ እንደ ውሃ አዎ አዳም ከዚህ በኋላ እየተጎተተ እግሩ አልራመድለት ብሎ ወደ አንዱ ዋሻ ውስጥ ሂዶ ገባ አዳም ወደ ዋሻ ውስጥ ገብቶ የሚጠይቀው ሲያጣ እግዚአብሔር ጨካኝ አይደለም ሩህሩህ አምላክ ነው ወደ አዳም አይዋፋቱን ላከለት ጌታችሁ አዳም የሚበላው አጥቶ በዋሻ ወርቋልና ባፋቹ ዘለላ ዘለላ የሚመገበው ይዛችሁለት ሂዱ ሲላቸው አይዋፋቱ ባፋቸው ይያዙ ይዘወሰዱት አንዱ አሻሞላ እህሉ ለአዳም ቀለ አዳም ያንን ደሙን ከዛ ወፎቹ ካመጡለት እህል ጋራ መስዋዕት አድርጎ አጨሰው ለጊዜው እግዚአብሔር ተቀበለውና ዳግመኛ ግን እንዲህ እንዳታረግ የሰው ደም መስዋዕት አይሆንም ዳግመኛ እንዲህ እንዳታደርግ ለዛሬው ለበደል ለኃጢአት ተቀብያለሁ ዳግመኛ እንዲህ እንዳታረጋለሁ አዳምን ይህን ተቀብሎ ነው ከልጅ ልጅ ተወልጄ ምንድነው በሐሙስ ዕለት ወበን ፈቃለ ተወለድ ሞለተ ወለተከ በአምስት ቀን ተኩል ከልጅ ልጅ ተወልጄ በመሬት ድኬ ተመላልሼ በመልዕልተ መስቀል ተሰቅዬ ደሜን አፍስሼ ስጋዬን ቆርሼ እቤዣለሁ አድናለሁ የሚል ቃል ኪዳን ገባለት ተስፋው ይሄ ነው እንግዲህ ለመወለዱ ምክንያት ስለዚህ አዳም ከዚህ በኋላ ተስፋውን ለ5500 ዘመን ሲጠባበቅ ቆየ አቤ ቀኑ እኮ አጭር አይደለም 5500 ዘመን ነው አዳምም አላየው ብዙ ነቢያትም ተመኝተውት አልደረሱበትም አብርሃምም ተመኝቶት አልሆነም ለአብርሃም ትንቢት ተነገሮለታል በዘርህ የምድር ነገዶች ሁሉ ይባረካሉ ብሎታል አብርሃምን ለጊዜው በአብርሃም ልጆች ነው ፍጻሜው ግን ከአብርሃም ዘር ይስሐቅ ከይስሐቅ በኩል ይሁዳ ያዕቆብ ከያዕቆብ በይሁዳ ከይሁዳ ደግሞ በነ ዳዊት በነ ሰሎሞን አብራክ መጥቶ ክርስቶስ ከድንግል ማርያም እንደሚወለድ በክርስቶስ ደግሞ ህዝብና አሕዛብ አንድ እንደሚሆኑ ለአብርሃም የተነገረ ተስፋ ነው ለጊዜው ለአብርሃም ቢሆንም የምድር ነገዶች ሁሉ በዘር ይባረካሉ ያለው አብርሃምን ይሄንን ነው ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ነው አያችሁ
جنا باملاك لبونا تسواتن ورينا برتشون سئتنا سوهان كدستك دوسان مبيتاچين ولادي تاملاك دينجل مريم نسوس ليدا ما هيدر ملكوت لسونات النت يتمرتاج بحاسوا دينجل بهلينوا دينجل خمس نسواب في دينجل بس النساتم جزية دينجل كونديتشم قالا دينجل هتومي هونج نسيت قدست بسيت ولادي تام لكن اغزابير كان استالم كسيتو مكاكل مرطات لمن لناتنت الناتوچاچن لنانت مماكياچو نات يمماكياچن زودي لاتال قدوس يفريم لنانت مماكياچو نات اسكا كريستوس ممطا دغزيه درس ووندو يسيتوچن يقطاطواچو نبر يلال من يالو እናንተ የሰይጣን ምክንያት ሆናችሁ በእናንተ ምክንያት ከገነት ወጣን ይያሉ ወንዶች ሴቶችን ይነቅፋቸው ነበር አይ ወደኔ አሳባችሁ ወደኔ እጣኑን ብቻ ሽቱ እንጂ ጆሮአችሁ ልባችሁ ወደዚህ ይሁን አው እንዲሏቸው ነበር ቅዱስ ኤፍሬም ሲራዊ ምን አለ መሰላችሁ ታዲያ በውዳሴ ማርያም በሐሙስ ላይ አው በእንተ ሄዋን ተሐጾ ሆህ ተገነት وبنت مريم دينجل ترى ولنا داغما او بهيوان مكنيات يتزغاو يغن الدج بمبيتاچن بدينجل مريم مكنيات تكفتلن او من سلوونا اصهيوت كريستوسن ياچنيا قداماويتو هيوان اصبلاسون بلتا موت بتامطام داغمايتو هيوان مبيتاچن اصهيوت كريستوسن ولدا እሱን በልተን ዲነት እንድናገኝ አድርጋናለችና በሕዋን ምክንያት የተዘጋው በር በድንግል ማርያም ተከፈተልን አለ አያችሁት ስለዚህ ቀጠሮ በደረሰ ጊዜ ከመቤታችን ከድንግል ማርያም ሊወለድ እመቤታችንን አመቻቻት አቀባም ከርሰማ በእናቷ ማህፀን ጀምሮ ያዳም በደል እንዳይወርድባት በቅድስናዋ በንጽህናዋ ለመለኮት ማደሪያነት ዝግጁ አደረጋት እነ ኪዳን ወልድ ክፍሌ የተባሉ ኢትዮጵያዊ ሊቅ እንኳን በመቤታችን ቀርቶ የመቤታችን ዘር በመጣበት በሰም ዘር በኩል ያዳም በደል አልወረደም ብለው ነው የተናገሩት ታላላቅ ሊቃውንት እንግዲህ መቤታችን ክርስቶስ ከመምጣቱ 15 ዓመት ዓመተ ምህረት ሊሆን 15 ዓመት ሲቀረው ነው የተወለደች እሷ ተወልዳ ደግሞ በሰለት ነው የተወለደችው ተወልዳ ለቤተ መቅደስ ነው የተሰጠችው ቤተ መቅደስ ገባች በሶስት አመቷ እናት አባቷ ለሰለስ ሰጧት ቤተ መቅደሱ ውስጥ አደገች 12 አመት ሞላት 12 አመት በቤተ መቅደስ 3 አመት በእናት አባቷ ቤት 15 አመት ሲሆናት በዚሁ አካባቢ የነበሩ በዘመኑ ሊቃውንቱ ካህናቱ ቤተ መቅደሱን እንግዲህ ለአቅመ ሔዋን ደርሳለችና እንዳታሳድፍብን ተውጣልን አሏት ካህኑ ዘካርያስ ነበር በጊዜው እመቤታችንን ሄዶ ልጄ አላት እንዴት ታረጊ እንዴ ያሉሽ ነውና ወዴት ተወጭ እንዴ ላርግሽ አላት እኔ ምን አውቃለሁ እናት አባቴ ሞተዋል ወዴ እግዚአብሔር አመልክትልኝ እንጂ አለችው ወደ እግዚአብሔር ሲያመለክት በእስራኤል ከነገደ ይሁዳ ሌሎቹ አይደለም 12 ነገድ ያለ ያዕቆብ ልጆች ከነዚህ ከነገደ ይሁዳ ሚስቶቻቸው የሞቱባቸው ሰዎች ሰብስብና የነሱን በትር በቀዳማይ ሰዓተ ሌሊት ማታ 12 ሰዓት ወደ መገናኛው ወደ መቅደሱ አስገባው በጧቱ በቀዳማይ ሰዓተ ማልት 12 ሰዓት ሲሆን አውጣው እኔ ምልክት አሳያለሁ አለው ለካህኑ ለዘካርያስ ዘካርያስ አዋጅ አውጆ ህዝቡን በትር እንዲሰበስቡ ሚስቶቻቸው የሞቱባቸው ሰዎች ከነገደ ይሁዳ ሲሰበሰቡ በዚያ ሀገር 1985 ሚስቶቻቸው የሞቱባቸው ሰዎች ተገኙ የነሱን በትር ሰብስቦ ቤተ መቅደስ አስገባ ሲጸልይበት አደረ ሲጸልይበት አድሮ ጧት ሲሄድ የዮሴፍ በትር የጻድቁ ያረጋዊው የዮሴፍ በትር አብባ ለምልማ አብባ
በኩሮሎሚ አፍርታ ተገኘች ملكتها سايها نولو نبر ملكتها نبر قطلو ديگمو هزون سمسمو اتعابيتن بيوسيف لا يوتا سوستن يامسكر بيوسيف رافسلا يرقب عرفة جبت بس ما كليتو وسلسطي قوم نگر اندي مدال بسوست مسكر نگر اسانان اندلو يوسيف اتعو درسونا اما بيتاچنن انكا عدرهن طبق بلو ሊቃነ ካህናቱ ለዮሴፍ መቤታችንን ባደራ አስጠበቁ እጮኛ ሆነችው እጮኛ በእኛ ነጋገር ተበላሽቶ ዛሬ ፕሮቴስታንቱ ዓለም እጮኛ የሚለውን ወዲያል ሆነ አቅጣጫ ወስደው ለመቤታችን በማይመጥ ለጌታ በማይመጥ ትምርት ወስደውታል እጮኛ ማለት ግን እስኪ በእኛ ነጋገር እንየው ባገራችን ሁለት የሚዋደዱ ሰዎች የስጋ ዝምድና ያለላቸው ወደፊት ስትወልድ ልጅ ለልጅ ይባላል አይደል ልጅ ለልጅ ይባላል እኔ ወንድ ወለርኩ አንተ ሴት ወለርክ ልጅ ለልጅ ይባላል ከዛ በኋላ እንደተባለው ቃላቸውን ጠብቀው እነዛ ነጭኛሞች ያጋባሉ ከመጋባታቸው በፊት ግን የጮኝነት ቀለበት ይደረጋል ጥብቅናት ማለት ነው እስከ ሰርጓ ድረስ ባሏን የምትጠብቅ እስከ ሰርጉ ድረስ ሚስቱን የምትጠብቅ እጮኛሞች የምትጠባበቁ ማለት ነው ዮሴፍ ለመቤታችን በጠባቂነት ነው የተሰጠው አገሩ ናዝሬት ነው ይዟት ሄደ ወደ ናዝሬት ወሰዳት በስጋ ግን ዝምድና አላቸው አዎ እሱም ከነገደ ይሁዳ ነው እሷም ከነገደ ይሁዳ ትወለዳለች የስጋ ዝምድና አላቸው በቤተ ዮሴፍ ተቀምጣ ነው እንግዲህ ገና ወጥታ በ15 አመቷ ሰዓቱን ሳታድር ወሃለት ቀዳስቴል መልአኩ ቅዱስ ገብርኤል ወንዝ ላይ እንዳለ ከምንጩ ላይ እንዳለች ጠጋ ብሎ በስውር ሆኖ ተጻነሲ አላት ተጻንሻለሽ ዘወር ስትል ምንም የለም ወደዚህም ብታይ ምንም የለም አይ አባቴን አዳምን እናቴን ሔዋንን ያሳተ ሰይጣን ይሆናል ብላ ወደ ቤቷ ሄደች። እቤተ ዮሴፍ ስትደርስ የተሸከመችው ማድጋ ውሃ የቀዳችበት ንቃ ስታወርድ ለሁለተኛ ጊዜ ተጸንሻለሽ አላት። ምን ነገር ደጋገመኝ እንዲያለውን ከቤተ መቅደሱ ነው ሊሰሙት ይገባል ብላ ከደናግል እስራኤል ጋራ የተካፈለችው ያሐራ መልማሎ ነበር ያንን ያሐራ መልማሎ ይዛ ወደ ቤተ መቅደሱ ሄደች ያው እንደምታውቁት ቤተ መቅደሱ ናዝሬት ያለው ቤተ መቅደስ ነው ትልቁ ቤተ ክርስቲያን ከውስጥ ያለችው ይጫሮ ይዋ የኦሪቷ መቅደስ እዛ ሄዳ ስትፈትል አሁን ገብርኤል በግላጭ ታያት ማርያም ሆይ አላት አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ በሉትስ የማይጸንሽን ፍሬ ጸጋይ መላብሽ በሉት እንጂ ጸጋይ መላብሽ ምን ነው መቤታችን ለማመስገን ደሞ አፋችን ተያዘ እንዴ ይሄን ያላማን ነው ቅዱስ ገብርኤል እኛ ዛሬ መቤታችን ቅድስት ድንግል ማርያም ሆይ በማን ሰላምታ ምን እንልሻለን ሰላምንሻለን እኮ ይህም በማመስገናችን ጥርሳቸው የሚንገጫገጭባቸው አሉ አሁን እዘው ስማ ከተባለ በኋላ መጽሐፍ ቅዱስ ውስጥ የለለ የራሳችሁ ፍልስፍና ነው የሚሉን አሉ አይደል እንዴ በመልአኩ በቅዱስ ገብርኤል ሰላምታ ምን እንልሻለን ሰላም እንልሻለን በገብርኤል ሰላምታ በሉቃስ ወንጌል በተጻፈው ነው መቤታችንን ሰላም እንላት ከየትም አምጥተህ ነው አይደለም አላትኝ መልአኩ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ የማኅፀንሽ ፍሬ ቡሩክ ነው ጸጋን የተመላሽ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና አላትኝ ከዛው አያይዞ ተጸንሻለሽ ተወልጃለሽ ስሙንም ኢየሱስ ትይዋለሽ አማኑኤል ትይዋለሽ አላት ተከራከረችው እሷ ደግሞ እንዴት መሬት ያለ ዘር ሴት ያለ ወንድ እንዴት ልታፈራ ትችላለህ እኔ ደግሞ እንኳን የሐሳብ የሐልዮ እንኳን የግብር የሐልዮ የሐሳብ በውስጤ የለም
እንዲህ አለው እንዴት ይሆናል አለችው እስማልወ ነገር ዘይሳኖ ለእግዚአብሔር አላት ለእግዚአብሔር የሚሳኖ ነገር ምን የለም የለም ይሄ የአብርሃም ሚስት ሳራ የተሸነፈችበት ነው ሳራና አብርሃም አርጅተው የዛሬ አመት እንደዛሬ አብርሃምን ወንድ ልጅ ተወልዳለ ሲለው ሳራ ስቃ ነበር ምን አሳቀሽ ሲላት ለእግዚአብሔር የሚሳኖ ነገር የለም ብሏት ነበር አሁንም ይነን አላትና ሌላ መስክር ቆጠረላት ምን የሚል ዘመዲሽ ኤልሳቤጥ እንኳን አለ ካረጀች ካፈጀች በኋላ ዘመዶቿ መካና ሲሏት ልጅላትም ሲሏት ሲቀጣጠውባት የነበረችው ኤልሳቤጥ እንኳን ከጸነሰች አሁን ስንተኛ ወሯ ነው አለ ስድስተኛ ወሯ ነው እመቤታችን ኤልሳቤጥን መጽነስ አታቅም ቤተ ዘመድ ሁሉ ተስፋ ቆርጦ ትቷታል ስድስተኛ ወሯ ነው ለእግዚአብሔር የሚሳነ የለም መካኗ ኤልሳቤጥ አሮይቷ ኤልሳቤጥ ዘር ማግኘት የማታስችለው ኤልሳቤጥ እንኳን ከጸነሰች ስድስት ወር ነው አለና ሳመናት ይኩነኒ በከመ ትቤለኒ አለችው እንደ ቃል ይሁንልኝ ይደረግልኝ እኔ ለእግዚአብሔር ባሪያውና ገረዱ ነኝ አለች ራሷን ዝቅ አድርጋ ወዳውኑ በግብረ መንፈስ ቅዱስ ይሄን ቃሏን ምክንያት አድርጎ እግዚአብሔር ወልድ የለጽንሱ ሆኖ በማይጸኗ የለጽንሱ ሆኖ ተጸነሰ ክብር ምስጋና ይግባው አዎ እንዴ በደንብ በሉ ተረልድ የት ነው በሉ እስቲ እሰይ እና የለጽንሱ ሆነ አሁን ነው እንግዲህ የሰው ልጅ ወይ ሰላም የሚመጣበት ጊዜ ቀረበ አመተ ፍዳ አመተ ኩነኔ ያ የመከራ ዘመን ያ ሰውና እግዚአብሔር የተለያዩበት ዘመን አሁን ሊያበቃ የምህረት ዘመን ሊመጣ አመተ ምህረት ሊባል አመተ ፍዳ ሊያልፍ አመተ ኩነኔ ሊያልፍ ዘመኑ ቀረበ እመቤታችን ጌታችንን ጸነሰችው የሲዮን ዮሴፍ አያውቅም ወገኖች አያውቅም የመንፈስ ቅዱስ ሥራ ነው በሰው ሰውኛ ይሆን አይደለም የሆነ ክፉ ቀን መጣና ዮሴፍ ለሶስት ወር ለንግድም ቢሉ ለሌላ ሥራ ወጥቶ ከናዝሬት ሂዶ ነበር ከሶስት ወር በኋላ ሲመለስ ዮሐንስ የሚባል ፈላስፋ ጓደኛ ነበረውና ሊጠይቀው መጣ እመቤታችንን ሲያት እንደጸነሰች አወቀና ፈላስፋ ነውና በምን አወቀ ቢሉ አንድም ፈላስፋ ነው አንድም ያረገዘች ሴት ከንፈሯ ያራል ጡቷ ይጠቁራል በዚህ የተነሳ አውቋታል ሊሸኘው ሲከተለው ዮሴፍ አንተ ይቺ ከማን የጸነሰችው ካንተ ነው ወይስ ከሌላ አለ ኧረ እኔስ እንኳን የግብር የሐሳብ አላውቅባትም አለ እንግዲያስ ጸንሳለ ጠይቃት አለው ገብቶ እመቤታችንን ከማን የጸነሽው አላት እየፈራ ነው ኧረ እኔስ መልአኩ ከነገረኝ አክብሮ መልአኩ ከነገረኝ በቀር ማውቀው የለም አለችው አዎ መልአኩ አክብሮ ከነገረኝ በቀር ማውቀው የለም አለችው ከመንፈስ ቅዱስ ነው አለችው ከመንፈስ ቅዱስ ስትለው ደግሞ ለዮሴፍ ጸነ ነው እንዴት ሰው እንዴት ዝም ብሎ ጽንስ ይዛል እንዴት ይሄ በሰው ሰውኛው የማይይዙት የማይቀበሉት ነገር ነው ስለዚህ እደጅ ወደቀ ግንድ ነበረ እሱን እለቱን ዓለም ለማሳየችው በዚሁ ተረዳው እንዲህ ስትል ዘጠነኛ ወሯ ሲቃረብ በዚህ ሀገር ላይ ህዝብ ቆጠራ ነበረ ነው የሚለው እንግዲህ በአውግስጦስ ቄሳር ትእዛዝ መሰረት ያን ጊዜ የሮሙ ቄሳር እስራኤልንም ጭምር ይገዛ ስለነበረ የሮሙ ቄሳር መላው እስራኤል ከዳን እስከ ቤርሳቤህ ድረስ እንዲቆጠር ትእዛዝ አውጥቶ ስለነበር ሁሉም በየወገኑ ይቆጠር ነበርና ዮሴፍ ደግሞ ከይሁዳ ወገን ስለነበረ ከዳዊት ቤት የተወለደ ስለነበረ የዳዊት አገሩ ደግሞ ቤተልሔም ስለነበረ ወደ ቤተልሔም ሊቆጠር ወደ ቤተልሔም መጣ ትቷት ሊመጣ ሲል አይ እዩ ያደረገውን ያውቅ ከወገቡ ይታጠቅ እንዲሉ እኔንም ያደረገውን ስለሚያውቅ ትቷት መጣ ይሉኛል ብሎ ይዟት ወደ ኢየሩሳሌም ደግሞ እዛ ደግሞ ሆዱ አገፍቶ ቢያዋት ከማን ጸነሰችች በዝሙት ነው የጸነሰችው ብለው በድንጋይ ቀጥቅጠው ይገሉብኛም ብሎም ፈራ ወርቀ ዮሴፍ ውስተ
እኑ መዋግድ ነው የሚለው ወደ በሐሳብ ላይ መዋለል ጀመረ ከይ በኋላ ግን ይዟት መቤታችንን ወደ ቤተልሔም ይዟት መጣ አይ ቤተልሔም ቤተልሔም እንደዛሬው አርገውና ቤተልሔም በብዙ ስም ወጥቶላታ ብዙ ስም ወጥቶላታ ቤተልሔም የተባለችው እንግዲህ ታሪኩ ረጅም ስለሆነ እሱን ማተት አልፈልግም ከካሌብ ይጀምራል የቤተልሔም ታሪክ ካሌብ ከተባለው እስራኤል ከግብጽ ወጥተው ኢያሪኮን እንዲሰልሉ ሙሴ ኢያሱ ከላካቸው ሰላይ አንዱ ካሌብ ነው ይሄ ካሌብ ወደ ኢየሩሳሌም ወደ እስራኤል ሀገር ከገቡ በኋላ ኢያሱን አለቃውን ኬብሮንንና ቤተልሔምን ቦታውን እንዲሰጣው ጠይቆ ነበር ህዝቡን አስፈቅዶ ለካሌብ ቤተልሔምንና ኬብሮንን ሰጥቷል ከዛ በኋላ በዛ አንድ ሴት አግብቶ በስማቸው እየጠራ ነበር ብቻ ወደ 3 ሴት አግብቷል ኤፍራታ ምትባል አግብቶ ኤፍራታ የኤፍራታ ምድር ተብላለች ሌላ ደግሞ ከዚህው ከኤፍራታ የተወለደው ልጅ ሊሄም የሚባል ልጅ ወልዶ በሊሄም ቤተልሔም ተብላለች እቺ ቦታ ቤተልሔም እንግዲህ በዛ ዘመን የወደቀች የተናቀች ተራ ቦታ ነበረች ነብዩ ሚካያስ በመራፍ 5 ቁጥር 2 ላይ ስታነቡ እንደምታዩት ዋንቲኒ ቤተልሔም ምድረ ኤፍራታ ኢትዮጵያቲም ነገስተ ይሁዳ እስመ ምንየኪ ወጽ ንጉ ዘይሪኦሙ ለሕዝበ እስራኤል አንቺ ቤተልሔም የይሁዳ ነገስታት ከነገሱባቸው ምድር ብትበልጭ እንጂ አታንሽም ዛሬ ቋያ እንደበቀለብሽ አውሬ እንደፈነጨብሽ አትቀሪም በኋላ አወጣጡ ድንቅ የሆነ ንጉስ ይወለድብሻል ብሏት ትንቢት ተናግሮ ነበር ለጊዜው ትንቢቱ ለዘሩባቤል ነው ዘሩባቤል የነገሰው በዚያ ነው ዘሩባቤል ደግሞ ቤተ መቅደሱን ሁለተኛው ቤተ መቅደስ ናቡከደነጾር ካፈረሰው በኋላ የሰራው ነው ስለዚህ በዘሩባቤል ንግስና ቤተልሔም ገና ነበር በኋላ ደግሞ ዘሩባቤል እንደነገሰባት ንጉስ ክርስቶስ ተወለደባት በቤተልሔም ያዋጅ ነጋሪት እንደተጎሸመባት ዝማሬ መላእክት ተሰማባት በቤተልሔም ግብር ይገባባት እንደነበረ ሰባ ሰገል ግብር ገብረውባታልና ይነን ነው ነብዩ የተናገረው በቤተልሔም ዮሴፍን ይቆጠር እመቤታችንን ይዞ መጣና ተቆጥሮ ሲያበቃ እመቤታችን የመውለጃዋ ጊዜ ቀረበ እምትወልድበት ቤት አጣች አቤት አቤት ቸርነትህ ለእያንዳንዳችን ለነገስታቱ ቤተ መንግስት የሰጠ ለሁላችን መጠለያም ይሆነነን የሰጠ ሰርተን እንድናገኛ አደረገ እሱ ግን እለቱን የሚያድርበት ቦታ አጥቶ እመቤታችን ምትወልድበት ብታጣ የከብቶች በረት ውስጥ ገባች አዎ ከብቶች በረት ውስጥ ወለደችው አዎ ግን ትንቢቱ ይፈጸም ዘንድ ነው አሁን ዛሬ የዚህ አካባቢ ህዝብ ያልተቀበለው ክርስቶስን በጠበቁ ስላልመጣ ነው እነሱ ይጠብቁ የነበረው በዳዊት ቤተ መንግስት በሰሎሞን ቤተ መንግስት መጥቶ እስራኤልን በኃይል እየገዛ ለእስራኤል ዓለምን አስገዝቶ እስራኤል ሌላ ሀያል ሆና ከሁሉ መሲሁ ይጠብቁት የነበረ መሲህ እንዲያለ በዳዊትና በሰሎሞን ዙፋን እንጂ በእንዲያለ በከብቶይ በረት በከብቶይ ግርግም ይመጣል ብለው ስላላሰቡት ለዚህ ነው ያልተቀበሉት ወገኖቼ የገዛው ወገኖቹ አልተቀበሉትም ይላል መጽሐፍ አዎ አከብቶሽ ማረት ውስጥ ተወለደ እመቤታችን ምታለብሰው ጨርቃል ነበራትም ምን አለበሰችው ነው የሚለው የበለስ ቅጠል አለበሰችው ነገር ግን በዛ አካባቢ የነበሩ ከብቶይ ደግሞ የራሳቸውን አስተዋጽኦ አድርገው እየቀረቡ ትንፋሻቸውን እፍ ይያሉ በጎቹም ከብቶቹም ገበሩለት እንግዲህ ጌታ በዛሬው ዕለት ክብር ምስጋና ይግባውና እኔና እናንተን አዳምና ልጆቹን ከወደቅንበት ለማንሳት ከሞትንበት እንድንድን የተወለደበት ዕለት ስለሆነ እግዚአብሔር የተመሰገነ ይሁን። አሜን። የበደም ያስብልሃል። አሜን። ይሄ የኛ የባላችን ሁሉ በኩር ነው። ይሄ የባላት ሁሉ በኩር ነው ለክርስቲያኖች ከዚህ የበለጠ ባላት የለንም ይሄ ለኛ ብቻ አይደለም ለእንስሳቱም ለአራዊቱም ለዓለም ፍጥረት ሁሉ ክርስቶስ የተወለደው ለሁሉ ነው
كريستوس لجلنا لجلي ميلو لو نو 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 يوسف بزايد ومتو راسم تقوطرو بزام بيتاتين والداء اسعانون بغرقم استنياتشو اميلو كبتوشي تنفاشاتشو انقبرو اللات ليلا تاريخ فقوانو لاينجري كريستوس كما ولدو كولد تعمت بفيتيهن انديمو يتقلت اللاتشو سوي نبرو يتقب سويتش اللاتشو نقست ترسيس ودسيات امهاي بغو نقست سعبا وعرب قادة امسو الال داويت نجستا سابا و عرب يسابا نا يعرب نجستات لببرو بسابا يسابا مدر بابي سابي سينيا بيثيوبي سيثيوبيا يمتبالو ينيا مدرنات نجستا سابا و عرب يسابا نا يعرب نجستات اجمن شاهن يامتو لال تبلو بداوي تاسقدمون دي تنقرة اثيوبيا تشين كريستوس يولد ازي وطالا اجي منشا ورق زو كمتاو يا ايتيوبيا نغوس تازينا نو او ايتيوبيا نغوس نو عندو ورق زو يمتاو ودزي يه دغمو فرنجوچو ياراغاغطوت نو بنيويورك امريكا هاجر تلك يا كريسماس تري وينم زاف يتكلال بتام تلك ازا لا يكميسروت ሁለቱን ነጮ ሲያርጉ አንደኛው ጥቁር ነው ኢትዮጵያዊ ለማለት ግን ይከብዳቸዋል ፈረንጆቹ ሁልጊዜ እንዲህ ያለው ነገር ጥምም ጥንን ይላቸዋልና ያ ኢትዮጵያዊ ነው ስለዚህ ኢትዮጵያ ጌታ ሲወለድ በዚሁ በኢየሩሳሌም አለች ኢትዮጵያ ጌታ ተሰቅሎ ወዳውኑ አንድ አመት እንኳን ሳይሞላው ጥምቀትን የተቀበለች በዚህ ሀገር ነው ኢትዮጵያ ከመጀመሪያው እስከ መጨረሻው ቅድመ ልደተ ክርስቶስ 960 አመት የብሉይ ኪዳኑን ሃይማኖት ተቀብላለች እዚህ ሀገር ኢትዮጵያ የለለችበት ክርስትና ኢትዮጵያ ያልነበረችበት የብሉይ ኪዳን እምነት የለም ወገኖች ስለዚህ ክርስቶስ ሲወለድ ኢትዮጵያ አብነበረች ለማለት ነው እነዚህ የሩቅ ምስራቅ የጥበብ ሰዎች መጥተው በዚህ ዕለት ወርቅ ጣን ከርቤ አምጥተው ገብረውለታል ዛሬ እናንተ እዚህ ቁጭ ብላችሁ የከንፈራችሁን ፍሬ ምስጋና መባ እየሰጣችሁት ነው ያላችሁት ሊቃውንቱ በውስጥ ያመሰገኑ ነው በመላው ዓለም ዛሬ ለእግዚአብሔር ብዙ ምስጋና የከንፈር ፍሬ ስጦታ ይቀርባል ሰባ ሰገል እንደሰጡት ያለ መባ ነው ይሄ ወገኖች ስለዚህ ልናመሰግን ለልልን ልናከብር ይገባና ስለዚህ እንኳን አደረሳችሁ አይሰማም እንኳን አደረሳችሁ አዎ የቆ መታደል ነው መታደል ነው የጌታ ልደት ተገኝቶ ይሄንን ማክበር መታደል ነውና እንግዲህ ዛሬ የጌታ ልደቱ ይሄ ተፈጸመበት በቤተልሔም የተወለደበት አዳምና ልጆቹ ድነት ያገኙበት አመተ ፍዳ አመተ ኩነኔ የተሻረበት ሞት ደግሞ ከዚህ በኋላ በሞቱ ሞትን የሻረበት ወደፊት ደግሞ ዛሬ ተወለደ ብለን ነው تطمق تغرف تسقل موت تنسى داغمنيا يمطال برا بيت كريستيان مسوكو زاري تولديو يالچون كريستوسن نونا يهلهنيا تلك لديتاچن نو يكريستوس لديت ينن نو ياكبراچو يالاچوت بملاو عالم زاري ييتوبيا اورتودوكساي توادو بيت كريستيان باصو دينق بهونه تاكبرالچ ازيم ليلا دغمو ليلوچو اندهنيا يالوت اورتودوكساويان يينرو بالا يكبرالو ليلوچو كالاندراچو لوطو نو انجي طنتاويو كالاندر ايه نو بزي ولت نو ميكبرو بابا غورغوريوس اماكاينت ودي 25 وسدو ابلاشوت انجي كالاندرون تككلنياو طنتاويو يبيتا كريستيان كالاندر ايه نو اندي اندوچ ازيو غره منغدون اندي طياقي لتاونا لچرس تمرتي كريستوس با 29 كان اندي تولد تاساس يتا መጽሐፍ ቅዱስ ውስጥ የለም ምንድነው መልሳችሁ የሚሉናል የሚጠይቁን ደግሞ ፕሮቴስታንቱ ናቸው አዳኝ ይሄን መወለዱን ካላወቁ ከኛ አባቶች ጋራ እንኳን አደረሳችሁ ይያሉ መግለጫ ለምን ይሰጣሉ እንዴ አሁን እኮ ዛሬ መግለጫ ይሰጣሉ የልደትን ባል ምክንያት አድርገው የኛ ቅዱስ ፓትርያርክ ሲናገሩ
የፕሮቴስታንቱ የያንዳንዱ ክፍል ሐላፊ ይናገራሉ መጎለዱን በምን አወቁ ቤተክርስቲያን ግን ቃሉን ታውቀዋል እንዴት አርጋ ይሄን ልንገራችሁ አልጨርስ መጽሐፍ ቅዱሳዊ መሆኑ ዘካርያስ ዮሐንስ ሊጸነስ ሲል ቀድሞ የማይጠንት ተራ ሆኖ ቤተ መቅደስ ያጠነ የማይጠንቱን ሥራ ሊጨርስ ስል ነው ቅዱስ ገብርኤል በቤተ መቅደሱ የተገለጠለት ትዚላችሁ እንደሆነ ያጠነ ሳለ ነው በመሰዊያው በስተቀኝ በኩል መልአኩ ቅዱስ ገብርኤል ተገለጠለት የሚለው ይሄ ቀን ደግሞ መቼ ነበር መሰላችሁ በዚህ ሀገር አቆጣጥር በብራውያኑ ጥቅምት 10 ቀን ነበር ወይም በእኛ አገር አቆጣጥር መስከረም 29 ቀን ነው መስከረም 27 ቀን ነው ዘካርያስና መልአኩ የተነጋገሩት የማይጠንቱን ጊዜ ጨርሶ ወደ ቤቱ ሲገባ ግን ኤልሳቤጥን አወቃት ይላል ይሄ የሆነው መጋ ማነው መስከረም 29 ቀን ነው መስከረም 29 ቀን ጀምራችሁ ስትቆጥሩ እስከ መጋቢት 29 ቀን የብስራቱ መልአኩ ያበሰራት መጋቢት 29 ቀን ነው ምን ሲል እነሆ ኤልሳቤጥ እንኳን ዛሬ 6ኛ ወሯ ነው አላለም ኤልሳቤጥ እንኳን ከጸነሰች 6ኛ ወሯ ነው ብሏል አሁን 6 ወሩ ወደ ኋላ ስቀጥሩት እዚህ ጋር ነው የሚመጣው ልክ እንደገና መጋቢት 29 ቀን ጌታ ተጸንሶ 9 ወር አንድ ወንድ ልጅ 9 ወር ከ5 ቀን ብትቆጥሩ የጌታ ልደት መቼ ይሆናል ታሳስ ጎሽ ሂሳብ አታውቁም ታሳስ 29 ቀን ይሆናል ማለት ነው አያችሁት ስለዚህ ምንም ይሄ ወደ ኋላ ወደፊት የሚያስከድ አይደለም መጋቢት 29 ቀን እንደሚጸነስ ይሄንን ለዘካርያስ በነገረው ትምርታ አግኝተናል ኤልሳቤት ከጸነሰች ዛሬ 6ኛ ወሯ ነው ካለው ከመጋቢት 29 ወደ ኋላ ስቆጥሩ መስከረም 29 ቀን ነው ከመስከረም 29 ቀን እስከ መጋቢት 29 ቀን 6 ወር ነው ከዛን ወር ጌታ የተጸነሰበት ጀምረን ስንቆጥር ታኅሳስ 29 ቀን 9 ወር ከ5 ቀን ነው ስለዚህ ጌታ የተወለደበትን በዚህ እናውቃለን ማለት ነው እና እግዚአብሔር አምላካችን ከበረከተ ልደቱ ያሳትፈን ጸጋውን አይንሳን ከአመቱ ያድርሰን ይሄ ትልቅ ዕለት ነው ይሄ የተባረከ ዕለት ነው ይሄ የተቀደሰ ዕለት ነው ይሄ የክርስቲያኖች በረከት ነው እና ዛሬ በዚህ መገኘታችሁ ለከንቱ አይደለም ትልቅ በረከት ያገኛችሁ ያላችሁበት ነው እግዚአብሔር አምላካችን ከዛሬ አመት ከዚህ ዕለት በሰላም ያድርሰን በረከቱን ያሳድርብን ሀገራችንን ሰላም ያድርግልን ይሄንም ሀገር ሰላም ያድርግልን የነደደውን እሳት ያብርድልን በየጦር ሜዳው የሚጓደቁትን ልጆቻችንን በሰላም ይመልስልን እግዚአብሔር ከሁላችን ይሁን መልካም አውደ ደውል